مامو هابدورد يا كوريا وجرنا يا زاري سبع عمد اتوبيا طعمنا تلين برج بافريكا سيون بشو جميع كتبو كيلومترو جنريكا بكوريا لسانة مدرلاي اتوبيا يدوم كوريا اللو على انت لما استبك بتبابروت من قستات مسانينا بامريكا استباباردنت بكوريا طورنا جزدك التساتفوت عسرا سدست عقرات مكاكل عندوا نبرج النزي ود كوريا يتلاكوت ولكانو شارك يتبارونا كاكاداموي هلس انداسي يكبر زبينا طوري التوتاتو بلجا عنا جوو التادروش نبرو بزيا طورنا كتساتفوت سوست شيبانا اتوبيا المكاكل يعني ومتو على كأن يا أمريكا يجبنا ميدالية عشان نافي شامبل مامو هابتولد تاريك ينو مامو هابتولد يسوس تنو كان يشالك عوال نبر يشالك كا أمريكا وچو سبات تنيا كفلة تورغارا بوابتو ترقا غامي وقيا سيد رقبت بنبرونا بكتسل سمو بورت چوب هيدي يتوالي بميت تارو ترارا مابوت علي تمدبو نبر بقلبو تايان داس رزتين يربان مست كاكامو سمن ساعت تبكول لاي مامو يميمارو بودن بولتو تفعلا ميوش مكاكل وانو بوتا لاي أساسا مكنيتن بيادرغو تازو أسرارات إتوبيان إننا عندي أمريكا وتدريزو وزو بجمعان بأسرا عند ساعت كروب ودى أسرولة تيمي تبوي تينا وتدروت إن مامو كالبت بوتا بسبع متر ركات منزفة قواروتو يملكتان بوتا ولوكي يميمت جسلان نبرا بمدفت ياسان الفاتوات በመከተልን በሬዲዮ ግንኙነት ያሉበትን ቦታ ለመድፈኛ ምድብ በማሳወቅ ጉዟቸውን ይቀጥላሉ። በ11 ሰዓት ተኩል አጥፍተው ይጠብቋቸው የነበሩ ከ300 በላይ የቻይና ወታደሮች ድንገተኛ ጥቃት ይከፍቱባቸዋል። ልዩነቱ 21 እንደማለት ነው። በዚህ ድንገተኛ ጥቃት አሜሪካውን ጨምሮ አራት የቡድኑ አባላት ወዲያውኑ ይሞታሉ። የተቀሩት ደግሞ ከከባድ እስከ ቀላል ጉዳት ይደርስባቸዋል። በዚህ ግርግር መሃል አንድ ቻይናዊ ወታደር የራዲዮ ግንኙነት ባለሙያቸውን ለማማረክ ሲሞክር ማምቡ ይዞት በነበረው ተመንጃ ተኩሶ ይገድሏል። ከ15 ደቂቃ የተኩስ ልውውጥ በኋላ የኮሚኒስት ወታደሮች 100 ሜትር ያህል ወደኋላ አፈግፍገው ምሽግ ይይዛሉ። መቶ አለቃ ማሙ ይህንን አጋጣሚ በመጠቀም የቆሰሉ ወታደሮችን ከተበተኑበት በመሰብሰብ ለመከላከል ምቹ የሆነ ቦታ ይይዛል። በድንገት ብዛት ያላቸው የቻይና ወታደሮች ወደ እሱ ሲመቱ ያየው ማሙ በእጅ ቦምብ ያጋያቸዋል። የተወዱትን ወታደሮች ሁኔታ ሲመረምር ከመካከላቸው ራሳቸውን አውቆ መከላከል የሚችሉ አራት ወታደሮችን ብቻ ያገኛል። አራቱም ለመከላከል ምቹ ቦታ ካስያዘና በቂተት ከንዳላቸው ካረጋገጠ በኋላ ከዚህ ሁኔታ መውጫ መንገዱም መሰለሰል ይጀምራል። እንደዚህ አብዛኛው አባላቱ ቆስለውና ከደጀናቸው ተቆርጠው ብዙ መዝለቅ ስለማይችሉ ያላቸው ብቻ ተስፋ በሬዲዮ ግንኙነት አድርጎ የከባድ መሳሪያ ድጋፍ ማግኘት ብቻ ነበር። ብዙ ደም ስለፈሰሰው በተደጋጋሚ ራሱን መሳት ይጀምራል። ከሞቱት ወታደሮች መሳሪያ ወስዶ ጥቃት ሲከፈትበት ራሱን እየተከናከለ ተኩሱ ጋብ ሲልነት ደግሞ ቡድኑ ይዞ የተነሳውን የመገናኛ ሬዲዮ መፈለግ ይጀምራል። አንዱን ሬዲዮ አግኝቶ ሲመለከተው በውጊያው መሃል ከተቀሙ ውጪ መሆኑን ይረዳል። ሁለተኛውን ሬዲዮ በመፈለግ ላይ ሳለ ቁስሎ የነበረ የኮሚኒስት ቻይና ወታደር ቦምብ ሊወረውርበት ሲዘጋጅ ስላየ በመሳሪያ ቀድሞው ይተባል። ከምሽቱ 1 ሰዓት ከ17 ላይ ሁለተኛውን መገናኛ ሬዲዮ ስላገኘ ከመድፈኛ ምድብ ጋር ግንኙነት በማድረግ ያለበትን ሁኔታ አስረድቶ ተጨማሪ ኃይልና ከባድ መሳሪያ ድጋፍ እንደሚያስፈልገው አሳወቀ። በእጁ ያለውን ካርታ እያነበበ ጠላት የነበረበትን ቦታ በማሳወቅ የከባድ መሳሪያ ተኳሾችን ማገዝ ጀመረ። በደቂቃዎች ውስጥ አካባቢው በመድፍ አደር ታመሰ። ድንገት በወረደባቸው ላይ የተደናገጡት የቻይና ወታደሮች መሸሽ ጀመሩ። በመድፍ ሽፋን ታግዞ ተጨማሪ ኃይል ያሉበት ቦታ በአጭር ጊዜ ስለደረሰላቸው የማምኑና ብዙ ባልደረቦቹ ሕይወት ሊተርፍ ችሏል። በተደጋጋሚ ወደ ደጀን ጦር ለሕክምና መሄድ እንዳለበት ቢነገረው በስሬ ያለ ወታደር ከመውጣቱ በፊት ይህን ቦታ ለቅቅ ያልሄድን በማለቱ ምክንያት እዚያው ውጊያ ወረዳ ላይ ቆይቷል። ከምሽቱ 4 ሰዓት ተኩል ላይ ማሙ ሀብቶን ሁሉም ወታደሮች መሸኘታቸውን ካረጋገጠ በኋላ ወደ ማዘዣ ጣቢያ ተመለሰ።
በስቡ ከነበሩት ወታደሮች መካከል አምስቱ የሞቱ ሲሆን የተቀሩት በጣም ስለተጎዱ ነማሪ ህክምና ወደ ሌላ ቦታ ሲላኩ ማምሉ ግን እዛው ካምፕ ውስጥ ባለው የህክምና ጣቢያ ህክምና ተደርጎለታል። ማምቦ በኮሪያ ዘመቻ በፈጸሙ ጀንዱ ኢትዮጵያን ኦርደር ኦፍ ዘስታር የተባለውን የኢትዮጵያን የመጨረሻ የጦር ሜዳ ወታደራዊ ኒሻን በኢትዮጵያ መንግስት ተሸልሟል። በተጨማሪም በአሜሪካን ለጦር ሜዳ ጀብዱ የሚሰጠውን የብር ኮከብ ሜዳሊያ ወይንም ሲልቨር ስታር በአሜሪካ መንግስት ተሸልሟል። ከዩኤን የኮሪያ ሜዳሊያ እንዲሁም ከቤልጅየም መንግስት ዘ ኤክሴፕሽናል ሰርቪስ ኢን ኮሪያን ሜዳን ተሸልሟል።